ወዳጆቼ ዛሬ ለምን እንደከፋኝ ታውቃላችሁ? እና አንዳንዴ ያው ያጋጥማል እንዲከፋኝ ወይም ስሜቴን በዚህ መልኩ በዛሬው ጥምቀት እየተከበረ ባለበት በዚህ የደስታ ቀን ስሜቴን ላጋራ የወደድኩት ምናልባትም ተናግሬ ቢወጣልኝ ብዬ ነው እና ወይም ብተነፍስ ይወጣልኛል ብዬ ስላሰብኩ ነው እና በመጀመሪያ ይቅርታ ጠይቃለሁ። በዚህ ሁላችንም ቅዱሳን ታቦታትን ሸኝተን ደስታችንን እንኳን አደረሳችሁ በምንባባልበት በዚህ ሰዓት ልክ ያልሆነ ስሜቴን መግለጽ በመቻሌ እና ያው ስሜቴን እንደዚህ አይነት ስሜት የተፈጠረው በሁለት ነገር ነው። አንድም ታቦት በየሀገሩ ታቦቶችን ለመሸኘት የነበረውን የሕዝበ ክርስቲያኑን ድንቅ ሕብረትና ውበት ሳይ አንድም መንፈሳዊ ቅናት፣ ሁለትም ደግሞ ሐዘን ማለት ደስታ። መንፈሳዊ ቅናቱ በደስታ ሲሆን በዚህኛው ጎን ደግሞ ሐዘን ቢጤ የተሰማኝ እና ምንድን ነው ያው እንደሚታወቀው ኮንታ ላይ ታላቁ ነቢይ ሙሴ ከቀረጻቸው ሁለቱ ጽላቶች በታላቁ አለቃ ቅዱስ ሚካኤል ስም የተዘጋጀው ታቦተ ሙሴ ወይም ጽላተ ሙሴ ኮንታ ኃያሉ ጫካ ደሳሳ ጎጆ ውስጥ በቁጥር 10 ሰዎች የማይሞሉት በዛሬው ቀን ማለት ነው። 10 ሰዎች የማይሞሉ ክርስቲያኖች ናቸው እዛ ጋር መናያቸው እና እና ይሄ በጣም ማለት ሌላ ቦታ ማያቸው በየከተማው ማያቸው የክርስቲያኑ ድንቅ ውበት ምን አለ እዛ ጋር ከስምንት መቶ ዓመታት በላይ ለዘመናት ስም የተባለ ግን ትልቅ ዓለም አጥብቃ የምትፈልገው ትልቅ ታቦተ ሙሴ ነውና እዛ ጋ ያሉትን በቁጥር ከአስር የማይበልጡ ሰዎችን ሳስብ ውስጤን ከፋኝና እሱ ብቻም አይደለም፣ ሌሎችም ያው ኮንታ ላይ ወደ 44 ቤተክርስቲያኖች ወይም ወደ 44 ጽላቶች አሉና ግን አብዛኞቹ ከካህንና ከዲያቆን እጥረት የተነሳ ዛሬ ጥምቀትን እንኳን ወጥተው የማያከብሩ ወይም ወጥተው የማይከበሩ በደሳሳ ጎጆአቸው ውስጥ ተዘግተው የሚኖሩ ጽላቶች አሉና እነሱን ሳስብ ትንሽ ውስጤ ከፋኝ፣ ወደ ባሰኝና ስሜቴን ላጋራቸው ወደድኩ። በጣም ይቅርታ። ተስፋ አለኝ አንድ ቀን